በሰውነታቸው ላይ በሽታ የነበረባቸውን ሰዎች ሲያብሳቸው ያ በሽታ በአላህ ፍቃድ ከሰውነታቸው ላይ ይወገድ ስለነበረ ኢሳ አለይሂ ሰላም አልመሲህ በመባል ተጠራ ማለት ነው። اسمه المسيح عيسى بن مريم يمريم لج عيسى ተብሎ ይጠራል አላት። عيسى የሚለው ስሙ 25 ጊዜ በተለያዩ ሱራዎች ላይ ተደጋግሞ መጥቷል። ኢብኑ መርየም የመርየም ልጅም ይባላል አላት ይላል። ያለ አባት ከእናት ብቻ ተፈጠረ ስንል ዋናው ማስረጃችን እዚህ ጋር ነው ማለት ነው። ምክንያቱም በቁርአንም ማስተምህሮ በማንኛውም ሰው ባህል አንድ ሰው በማስም ነው የሚጠራው። በአባቱ ስም ነው አይደለም? አላህ እኛን እንኳን በቁርአኑ ሲያናገረን ያ በኒ አደም እናንተ የአደም ልጆች ሆይ ያለ ነው የሚጠራው። ራሷን የኢሳን እናት መርየምን አለይሃ ሰላም ሲያናግራት እንኳን ወይም ሲጠራት ወመርየም ابنت عمران التي احصنت فرجها የኢምራን ልጅ የሆነቻን ብልቷን የጠበቀቻን መርየምን አላህ ለምእመናን ምሳሌ ያደረገ ብሎ ሲናገር የኢምራን ልጅ ብሎ ነው የሚጠራት በአባቷ ስም። ታዳ ኢሳን እዚህ ጋር ابن مريم የመርየም ልጅ ብሎ ለምን ጠራው በእናቱ ቢባል አላህ ሱነ የፈጠረው በአራተኛው መንገድ ከሴት ብቻ ያለ ወንድ እንደነበረ ጠቋሚ ማስረጃ ነው ማለት ነው። ይሄው መልአክ ቀጠለና ይሄ የምትወልጂው ልጅ ወጂሃን ፊ ዱንያ በመድራይ ህይወቱ የተከበረ ይሆናል አላት። አው ኢሳ በመድራይ ህይወቱ የተከበረ ነበር። መከበሩንም ከሚገልጹት አንዱ አላህ ለእስራኤል ልጆች መልእክተኛ አደረገው። እንጂል የሚባለውንም መለኮታዊ መጽሐፍ ከሱ ዘንድ አወረደለት። እንደገናም ደግሞ ነብይነቱ በህዝቦቹ ዘንድ ጥርጣሬ እንዳይኖር ብዙ ተአምራት የማድረግ ችሎታዎችን ሰጥቶላከው። ወልአኺራ እንደዚሁም በመጨረሻው ዓለም የተከበረ ይሆናል አለ። ነገ የውመል ቂያማም አላህ ዘንድ ክብር ካላቸው ነቢያቶች አንዱ ኢሳ ነው። ወሚነል ሙቀረቢን ከአላህም የቅርብ ባለሟሎች አንዱ ይሆናል አላት ይላል። ይህ እንግዲህ ሱረቱ አለ ዒምራን ማዕራፍ 3 ቁጥር 45 ላይ ያለው ሐሳብ ነው ማለት ነው። ሌላ ስለ ኢሳ አለይሂ ሰላም አፈጣጠር የሚናገረው ሁለተኛው አንቀጽ በሱረቱ ኒሳ ማዕራፍ 4 ቁጥር 171 ላይ ያ አህለል ኪታቢ እናንተ የመጽሐፉ ሰዎች ሆይ ይላል። ቁርአን አህለል ኪታብ ይላል የሚጠራው አይሁዶችንና ክርስቲያኖችን ነው። ይህ ሲያሜ ወደ 55 ቦታ በቁርአን ውስጥ መጥቷል። ምን አላቸው? لا تغلو في دينكم በሃይማኖታችሁ ወሰነን አትለፉ ولا تقولوا على الله الا الحق بالله ላይ እውነት የሆነ ንግግር እንጂ አትናገሩ። انما المسيح ስለ መሲሑ ትክክለኛ ማንነት እንኳን ማወቅ ከፈለጋችሁ ኢሳ ኢብኑ መርየም የመርየም ልጅ ኢሳ رسول الله يا الله ملكتنيا نو وكلمته القاها الى مريم ወደ መርየም የጣላት የሁን ቃሉ ነው አለ። ሁን በሚለው ቃሉ አማካኝነት ያዘጋጀው የፈጠረው ቅድም ቃል ማለት ምንድነው የሚለውን ባሳለፍ ነው መልኩ ተጨማሪ ሐሳብ አደረገና ደሞ ምን አቀረበ ወሩህ منه ከርሱ የሆነ መንፈስም ብቻ ነው ይላል። እቺን ሐሳብ ደሞ ትንሽ መዘዝ አደረጓትና ወሩህ منه ከርሱ የሆነ መንፈስ ተብሏልና ኢሳ ከአላህ ዘንድ የወጣ መንፈስ ነው አሉ። ታዳ ምን ፈልጋቸዋል ስንላቸው ይሄ ኢሳ ራሱ አላህ መሆኑን ያሳያል አሉ። እንዴት እንላቸዋለን? لأن روح الله لا يكون أقل من الله ከአላህ የሆነ መንፈስ ከራሱ ከአላህ ያነሰ ሊሆን ስለማይችል ኢሳ ከአላህ የወጣ መንፈስ ከሆነ ኢሳም አምላክ መሆኑን አረጋግጠናል እያሉ ነው። ተሳስተዋል ነው የምንላቸው። ወሩህ منه ከርሱ የሆነ መንፈስ ብሎ ማለቱ ምን ማለት ነው? አይ ምን خلقه እሱ ዘንድ ከተፈጠሩት ሩሆች አላህ ዘንድ ካሉት የሰው ልጆች ሩሆች አንዱ የኢሳ ሩህ ነው ማለት ነው እንጂ ከአላህ ካለ ሩህ ወይም መንፈስ ወጥቶ በመርየም ማህፀን ገብቶ ሰው ሆኖ መጣ ማለት አይደለም። አላህ እኮ መንፈስ አይደለም፣ መንፈስ የተፈጠረ ነገር ነው ነው የምንለው። አላህ ፈጣሪ ነው። ስለዚህ የቃሉ መልእክት ያ ነው እንጂ ሌላ አይደለም። አይ ወሩህ منه ከርሱ የሆነ ብሎ ስለተናገረ ከርሱ የሚለው የሚያመላክተው ከአላህ መውጣቱን ስለሆነ እንዴት ኢሳ ከአላህ የወጣ ሩህ አይደለም ትላላችሁ ብሎ ቢጠይቁን
ይሄኛው አይነት ኢዳፋ ወደ አላህ ጸግቶ ከርሱ የሆነ ብሎ መናገሩ ኢዳፋቱ ተሽሪፍ ወተክሪም ክብርና አልቅና ለመስጠት ማዕረግን ለመሰየም ከመሰል ቢጤዎቹ ለይቶ አላህ ወደ ራሱ አስጠግቶ የሚናገረው አጠራር ነው እንጂ ከህልውናው የወጣ የሚል ትርጉም ያዘለ አይደለም እንላለን። እንዴት እንባል ከሆነ ሶስት ምሳሌዎችን በቁርአን ውስጥ ማቅረብ ይቻላል። አንደኛ በሰማያትና በምድር ላይ ያሉ ጸጋዎች በጠቅላላ አላህ እንደዋለልን ግልጽ ነው። ሁሉም የሱ ውጤቶች ባለቤታቸውና በመንጨነት የሚጠቀሰው ለነዛ ሁሉ ጸጋዎች አላህ እንደሆነ ምንም ጥርጥር የለውም ነው አይደለም? እንደዛ ነው አይደል? ግን አላህ በቅዱስ ቃሉ ላይ ከሱ መሆናቸውን እነዚህ ጸጋዎች ሲገልጽ ምን ብሎ ነው የገለጸው? سوره الجاسيه مقراف 45 قطرا 13 لاي من الهلال وسخر لكم ما في السماوات وما في الارض بسماياتنا بمدرالوتن بتقلالا لنانتا غرتولاچوال جميعا منه كلهم كرسو سيهون واله انذي كله نعمات كالله زند سيهون واله جميعا منه كلهم كرسو سيهونو مالت كالله اللونا يتوطاطو سيهونو مالتنا كالله اللونا تقرصو يمتو سيون مالتنا አይደለም። ባለቤታቸው ፈጣሪያቸው በመንጨነት የሚተከሰው አላህ ስለሆነ ሁሉም ከርሱ ሲሆኑ ማለት እሱ የሰጣቸውና የፈጠራቸው ሲሆኑ ማለት ነው። ይሄው ሐሳብ በሌላ አያት ላይ وما بكم من نعمه فمن الله በእናንተ ላይ ያለ ጸጋ ሁሉ ከማን ነው ይላል? ከአላህ ይላል። ግን ከሱ ህልውና ተቆርሶ ወጣ ማለት አይደለም። ታዳ ወሩህ منه ከርሱ የሆነ መንፈስ ማለት ከአላህ ልውና ተቆርጦ የወጣ ሩህ ነው ማለት እንዴት ይቻላል ነው? ሌላ ሁለተኛ ማስረጃ ከተፈለገ የሷሊህ አለይሂ ሰላም ግመልን ማየት ይቻላል። ግመሊቷ የሷሊህ መሆና ምንም ጥርጥር የለውም። አላህ ግን ሲጠራት በሱረቱ ሸምስ ምዕራፍ 91 ቁጥር 13 ላይ ምን ይላል? فقال لهم رسول الله يا الله ملكتنيا يهونو صالح مالاچو ناقة الله وسقياها يا اللهن جمل يمتط تراوان تتنققو عند كان انان تتطو ليلا كان دغمو سوا تتطا علاچو يلال ايچ جمل ناقة الله يا الله جمل تبلا تطرچ ايهي مالت الله يميقلبو جمل الله مالتنا تعالى الله عن ذلك علوا كبيرا ለማለት የተፈለገው ግመሊቷ ከሌሎች ሁሉ ግመሎች ተለይታ አላህ ዘንድ ክብርና ስፍራ ያላት መሆኗን ለመግለጽ ነው። ወደ ራሱ አስጠግቶ የኔ ግመል ብሎ አላህ ይጠራት። ለምን ተለየች ቢባል እንደ ሌሎች ግመሎች ሳይሆን የተፈጠረችው አፈጣጠሯ ለየት ያለ በቋጥኝ ስር በተአምር የወጣች በመሆኗ ነው የምንለው። ሶስተኛ የመካን ቤት ከሌሎች ቤቶች ሁሉ ለይቶ አላህ በቅዱስ ቃሉ ላይ ሲጠራው بسورة الحج مقراف هيا هلت قطر هيا سدست لاي مقراف هيا هلت قطر هيا سدست لاي وطهر بيتي للطائفين والقائمين والركع السجود بيتين بوسطه لمزوزاروت لأغنباشوش لقواميوش النال سقاجوش أصدى بمالت لإبراهيم تأزازنا استلالفين إلا أملاكتنا الله يمكان بيت كليلوش بيتوش اللو ليتو ቤቴ ብሎ ይጠራዋል። ይሄ ማለት አላህ በውስጡ ያድራል ማለት አይደለም። ግን የመካ ቤት ከሌሎች ቤቶች ሁሉ ተለይቶ ካዕባ አላህ ዘንድ ክብር ያለው መሆኑን ይገልጻል ነው ምንለው። በዛው መልኩ ወደ ኢሳ ምንመጣና ወሩህ ምንሁ ከርሱ የሆነ መንፈስም ነው ብሎ ሲናገር ለኛ የሚያስተላልፈው መልእክት አላህ ዘንድ ከተፈጠሩት ሩህ አንዱ የኢሳ ነው ማለት ነው እንጂ ከአላህ ህልውና ሩህወቶ በመርየም ማህፀን ገብቶ ሰው ሆኖ መጣ ማለት አይደለም። ታዳ የሁላችንም ሩህ ከአላህ ዘንድ ከተፈጠረ ለምንድን ነው የኢሳ ሩህ ተለይቶ ከርሱ ዘንድ የሆነ ተብሎ ጥያቄ ቢነሳ አላህ እሱን የፈጠረው ያለ ወንድ ሰጋ ፍቃድ ሁን በሚለው ቃሉ አማካኝነትና በፈጠረው ሩህ ስለነበረ ለዚህ ነው ወደ ራሱ አስጠግቶ ከርሱ የሆነ መንፈስ ብሎ የጠራው ክብርና ማዕረግ ሊሰጠው ፈልጎ ማለት ነው። በሰውነታቸው ላይ በሽታ የነበረባቸውን ሰዎች ሲያብሳቸው ያ በሽታ በአላህ ፍቃድ ከሰውነታቸው ላይ ይወገድ ስለነበረ ኢሳ አለይሂ ሰላም አልመሲህ በመባል ተጠራ ማለት ነው።
እስመሆል